በታሪክ ለመጀመሪያ ጊዜ የሀገሪቱ ገቢ 512 ቢሊዮን ብር ሪከርድ ተመዝግቧል። አዲስ አበባ ነሐሴ 9 2016 ኢዛ እንደዘገበው በ2023 በ2024 በጀት ዓመት ከ512 ቢሊዮን ብር በላይ ታክስ መሰብሰቡን የገቢዎች ሚኒስቴር አስታውቋል። የገቢዎች ሚኒስትሩ ወይዘሮ አይናለም ንጉሴ ስኬቱ ምክንያት የገቢ አሰባሰብ አቅም መጨመርና ግብር ከፋዮች በወቅቱ የግብር ክፍያ መክፈላቸውን በምክንያትነት ጠቅሷል። መካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽህፈት ቤት የታክስ ሕግን አክባሪነት ለማሳደግ ከግብር ከፋዮችና ከባለድርሻ አካላት ጋር ውይይት አድርጓል። ፎረሙ የበጀት ዓመት እቅድ አፈጻጸምን በማንሳት የቅርንጫፉን የ2024 እና የ2025 በጀት ዓመት ግቦችን ያሳያል። ሚኒስትሩ በገቢ አሰባሰብ የተመዘገበውን እድገት ገልጸው ባለፈው በጀት ዓመት 529 ቢሊዮን ብር ታቅዶ መጠናቀቁን ጠቁመዋል። ግዴታቸውን በፍጥነት የሚወጡ ግብር ከፋዮች አስፈላጊነትም በአጽንኦት ሰጥተዋል። ሚኒስትሩ በሐምሌ ወር ብቻ 29 ቢሊዮን ብር መሰብሰቡን የአዲሱን በጀት ዓመት ጠንካራ ጅምር ዘግቧል። የገንዘብ ሚኒስትሩ አህመድ ሽዴ የግብር ከፋዩን ማህበረሰብ በመንግስት የማክሮ ኢኮኖሚ ማሻሻያ ላይ ንግግር በማድረግ በዜጎች ላይ የሚኖራቸውን ተጽዕኖ ለመቀነስ የተወሰዱ እርምጃዎችን አጽንኦት ሰጥተዋል። ባለፈው ወር ለነዳጅ ድጎማ የተደረገውን 15 ቢሊዮን ብር ጨምሮ የመንግስትን የድጎማ መርሃ ግብር ለአስፈላጊ እቃዎችና ነዳጅ እንደሚደረግም ዘርዝረዋል። መንግስት ኢኮኖሚውን ለማረጋጋት እየሰራ ባለበት በዚህ ወር አጠቃላይ ድጎማው 100 ቢሊዮን ብር ሊደርስ እንደሚችል ሚኒስትሩም አስጠንቅቋል። ለማክሮ ኢኮኖሚው መሻሻል ስኬት የህዝብ ትብብር አስፈላጊ መሆኑን ጠቅሞ በቀጣይም የግብር ከፋዮችን ድጋፍ እንዲያደርጉ ማበረታታት እንደሚያስፈልግ ኢዜአ ገልጿል።